መቻል አለበት። ከዚህ በኋላ ያለ ፍራቻ እርምጃ መውሰድ መቻል አለበት። ይህን ካላረገ አይሆንም። ሌላው በአዲስ አበባ የሚገኙ ቅድም እንዳልኩ የትግራይ አክቲቪስት ነን ባዮች አዲስ አበባ ተቀምጠው ትግራይ ትስዕር እያሉ አሁንም መንግስት ዝም ብሏል። እንደኔ አፍሶ ወደ ትግራይ ነው መመለስ ያለበት። በቃ እነሱ ትግራይ አዲስ አበባ ቁጭ ብለው ትግራይ ትስዕር የሚሉ ከሆኑ አፍሶ ወደ ትግራይ ማባረር ነው ያለበት። አንደኛ ይሄ ነው። ሌላው ይሄ አብዛኛው በማህበራዊ ሚዲያ የሚለፈልፈው ትግራይ ትስዕር የሚለው አዲስ አበባ የተቀመጠው እንደ አንድ ምሳሌ፣ አብዛኛው በትግራይ ውስጥ ሲኖር የነበረ ሀብታም በሙሉ ልጁንና ሚስቱን አዲስ አበባ ነው የሚያስቀምጠው። አንድ የትግራይ ሀብታም በአሁኑ ሰዓት ትግራይ ውስጥ አይቀመጥም። በሙሉ አዲስ አበባ ቁጭ ብለው ነው ያሉት። ስለዚህ የገዛ ቤተሰቦቻቸውን ሚስቶቻቸውን ይዘው አዲስ አበባ እየተቀመጡ ነው ሚስኪኑ የትግራይ ወጣት እያስፈጁት ያሉት እና ይሄ አሁንም መንግስት ሊቆጣጠረው ይገባል። መቀሌ ምን የመሰለ ቤት የነበረው አንድ ሀብታም በአሁኑ ሰዓት አዲስ አበባ ነው እየኖረ ያለው። እዛ ቁጭ ብሎ ደግሞ ዝም ብሎ አይደለም የሚቀመጠው። አንደኛ የስለላ ስራ የሚሰሩት እነሱ ናቸው። ቅድም ጽሁፉ ላይ እንደነገርኩ ለምሳሌ ሴብ አድና የሚባለው ትናንትና አብይ አንድ ምርጫ ነው ያለው ሲል የነበረ ሰውዬ እንዲታሰር ለመንግስት ኢንፎርሜሽን የሰጡ የጊዜያዊ አስተዳደሩ ደጋፊዎች ተጋሩ፣ እንደኛ አይነቱ ማለት ነው። ይህንን ኢንፎርሜሽን እንኳን ሰጥቷቸው ልጁ አንድ ሳምንት አስረው ፈተው አዲስ አበባ መኪናውን ይዞ ሄዶ መኪናውን ሸጦ ኬንያ እስኪወጣ ድረስ ዝም ብለው ነው ያዩት። ስለዚህ በፌዴራል መንግስትና በጊዜያዊ አስተዳደሩ መካከል ራሱ የዚህን ያህል ጋፕ አለና ለወደፊቱ ሳክሰስፉል የሚሆነው መንግስት ፌዴራል መንግስት እንደ መንግስትም ጊዜያዊ አስተዳደርም እንደ ጊዜያዊ አስተዳደርም ሳክሰስፉል የሚሆነው በኢትዮጵያዊነታቸው የሚያምኑ የትግራይ ተወላጆች በኦፕሬሽኑ ላይ ሲያካትት ነው። ከላይ እስከታች እነሱን ካላካተተ አይ ዶንት ቲንክ ሶ ሳክሰስፉል የሚሆንም አይመስለኝም። በጣም ግሩም ናትናኤል፣ ከልብ አመሰግናለሁ። እንደዚሁም ባልደረባዬ ዲያቆን እስክንድር መስፍን። እንግዲህ የዛሬውን ውይይታችን እያደረግን ያለ ነው ከአቶ ናትናኤል አስመላሽ